ዩም በቅርቡ አብርክታደናለች ጥበብ ከዚህ ቤት አልጠፋም እስቲ ከጂጂ እናት ጋር ያደረግነውን አዝናኝ ጨዋታን ቀጥል ወይዘሮ ተናኘ ሲዩም ዘውዴ በቅድሚያ ወደ ሐሙስ ምሽት የሽግግር የመዝናኛ ፕሮግራም እንኳን ደህና መጣሽልን እንኳን ደህና ቆያችሁኝ እኔም በጣም አመሰግናለሁ የተወዳጇ ድምጻዊት የጂጋዮሽ ባባው እናት ነሽ በጣም የሚገርመው እናንተ ቤተሰብ ውስጥ የተለዩ ናቸው ስራዎቿና የተናኘ እጅ አለበት የሚባል ነገር እንደዛ አይነት ነገር ነገሩኝ ይባላል ግን የለበትም እውነትን ለመናገር በጣም ጎበዝ ናት እጅጋየው በጣም ጎበዝ ናት ጸሐፊ ናት እና ስትጽፍ እንኳን ያውም እኔ ብዙ ተጨንቄ ነው ውጤት ማመጣ ብዙ አስቤበት አውጥቼ አውርጄ ነው እሷ ግን በአንድ ጊዜ በቃ ትጨርሰዋለች በአንድ ሰዓት ውስጥ ማለት የምትፈልገውን ነገር በአንድ ጊዜ ነው የምትጨርሰው እና እንደው ስታሳየኝ አንዳንድ ጊዜ ይሄኛው ቢሆን ጥሩ ነው ይሄ ቢቃና ጥሩ ነው ያልኳት ቀን ሊኖር ይችላል እንመካከራለን ሁል ጊዜ እኔም ስሰራ አንዳንድ ነገር ከልጆች ጋር እመካከራለሁ እነሱም ሲሰሩ ከኔ ጋር ይመካከራሉ ተመካክረን የምናቃናው ነገር በሁሉም ልጅ ላይ ያለ ነገር ነው እና እሷም እንደዚህ ሆናት እሷም ሀሳብ ትጠይቃለች የቆየ ቋንቋ እሷም አታውቀውን ቋንቋ ትጠይቃለች በእሷ ጊዜ የሌለ ቋንቋ በሱ ለግዛት ትችል ይሆናል እንጂ ሌላ ራሷ ናት ፈጣሪ ራሱ ቤተሰቡ በሙሉ ነው በጣም የሚገረም እንደውም በዚህ ሁኔታ አንድ ጊዜ ከማዓዛ ጋር ባደረገችው ቃለ ምልልስ ላይ እዚሁ ሸገር ሬዲዮ ላይ ስለ ድብ አንበሳ አውርታ ነበርና ድብ አንበሳ ብዙዎቻችን ድብና አንበሳ ነው የሚመስሉን አንበሳው አለ እንስሳው ድብም እንደዛው ነው የሚመስለው እሷ ግን ሌላ ነው ትርጉሙ ድብ ስለዚህ እንኳን እውነትን ለመናገር በጣም ብዙ አላውቅም ስለዚህ ስለ ድብ አንበሳ ብዙም አላውቅም አዎ እንደዛ ድብ እስቲ እሱንም ድምፅ ፈልጌ አሰማሻለሁ ድብ አንበሳም ነበርኩ የምትይው ድብ አንበሳ ምን እንደሆነ ታውቂያለሽ ለጦርነት ሊጀመር ሲል የሚመታው የሚጎሰመው ከበሮ ትልቁ ዱ እሱ እኮ ነው ድብ አንበሳ ማለት የጦር ድምፅ ማለት ነው እንጂ ስለ አራዊቶቹ አይደለም እኔ አሞራ ስላሽ ከድብ አንበሳ ስትል ደግሞ ድብም አንበሳም አንድ ላይ ነበርኩኝ አይገርምሽም እኔ ከጥንካሬ ጋር አንቺ ከድምጽ ኃይል ጋር ነው ይሄንን ያመጣሽው መስለኛል ከድምጽ ኃይል ጋር እኔ ደግሞ በጣም ከብርቱነት አንበሳነት ጋር ነበር አዎ እንደዛም ነው ነገሩ just a love song ግን ብዙ አንዳንድ ጊዜ ፍቅር ካንቺ ብዙ ይጠይቃል በጣም እና እንደዛ ነው ለማለት ያለው ያለሽኩበት ነገር ምናምን አይደለም ግን እንደዛ አይነት ኃይል አላጋጠመሽ ዝም የፊልም እንደሰራ ቁጠር እሷ ሙዚቃ ስራዎች ውስጥ ልዩ ስሜት የሚሰጥሽ የትኛው ዘፈን ነው? እኔ እሷ መዘፍናቸው ዘፈኖች በሙሉ እያንዳንዳቸው አንዳንድ መጽሐፍ ናቸው። ቤተሰቡንም እኔ በጣም ወደዋለሁ። ስለ ቤተሰብ ያለችውንም በጣም ትክክልና እውነቱን ያስቀመጠችው አስር ልጆች ነው የተወለዱት እዛ ቤት ውስጥ አይደል? ስንት ወንድ ስንት ሴት? ሁለት እንግዲህ እና ያብዙ ልጆች ማለት ከሌላ እናት የወለዳቸው እና በጣም ብዙ ቤተሰብ ነው። 14 15 ለምን መሰለሽ አሁን የምትጠሪያቸው ሰዎች አሉ። እኔ አያታዲ ማማሲን ቆይዞ ሲመጣ ሁሉ ይታየኛል። ለቄስ ሞገስ ሁሉ አሉበት። እነዚህ ሁሉ ገጸ ባህሪያት ቤት የነበሩ ናቸው ወይስ ያንቺ በአምሮ? ዘመዶቼ ናቸው ሊሆናል። ዘመዶቼ ነው እና ጨዋታ አለ። ጨዋታ አለ። ተገኛው ቄስ ሞገስ አሁን አያታዲ ወደ ምናምን ብለው ጎረቤት ናት ግን ዘመዳችን ናቸው።
ገበሬ ሰውዬ ነበር ዘመድ ነን በአባቴ በኩል ይሉ ተመዘግቢ ነበር አንቺ በልጅነትሽ እንዴ ሌላ ምንም አቀው ነገር ህልም ሳይ እንኳን እዛ ነው ብዙ ጊዜ ብዙ ጊዜ አምሮሽ ያደግሽበት ቦታ ነው ያየሽበት ቦታ ነው ብዙ ሪፍሌክት የሚያደርገው ነው ሌላው ስለ አባይ አደዋ ይሄ በጣም እና ካህኔ ብላ ኢየሱስ ክርስቶስን የገለጸችበት መንገድ በጣም ነው ደስ የሚለው እነዛ ሰዎች በትክክል የቅርብ ሰዎች ናቸው የቅርብ ሰዎች ናቸው አንዱ እነዛ ሰዎች አንዱ አለ ብዙዎቹ በህይወት ላይ ኖሩ ይችላሉ ወይስ ቄስ ሞገስ የሉም ቄስ ሞገስ የሉም በህይወት የሉም አለነ አለው ያለችው አለነ የለም በህይወት በመኪና አደጋ ነው ያረፈው ቀረ አያታዲ አለ አለ አያታዲ አያታዲ አሁን ባለ ትልቅ ሰው ያግኒ አለ አለ ትልቅ ሰው ምንድነው ቢሰራው እሱ አያታዲ ይሰራል ቡና ያመርታል ገበሬ ነው ብዙ ነገር ይሰራል አለ ልጆቹን ይዞ ቤተሰቦቹን ይዞ ያስተዳድረ ይኖራል ያ ስራ አሰሳሰውሽ ወለሽ ንቄስ ሞገሴ ሲመጡ ይሆነ ይባል ጊዜ እንዴ በጣም ህዳር ሚካኤል ብለን እናከብራለን በየአመቱ እና ለህዳር ሚካኤል ዘመድ አዝማዱ ይመጣል ዝም ብሎ ይመጣል ህዳር ሚካኤልን ቀን ቆጥሮ በአመቱ ይመጣል እናሳቸውን በፈረሳቸው ይመጣሉ ቄስ ሞገስ ይመጣሉ በፈረሳቸው ቀባሉና ክብረው ከልጆች ጋር ተጫውተው ወለ ወድረ ይሄዳሉ ምን አለት ሰው ናቸው ግን ቄስ ሞገስ እንደው በሐሳባችን ነው እኛ ምስላቸውና ምን አለት ሰው ናቸው ያው ካህን ናቸው የቤተ ክርስቲያን አገልጋይ ካህን ናቸው በህግ አግብተው የሚኖሩ ካህን ናቸው ቸበቶ ነገር ናቸው ቀላ ያሉ ነገር ይመስለኛል እኔ ሳንዶ ሰርከከሉ ረዘም ያሉ ደስ የሚሉ ካህን ናቸው ጥምጣማቸውን ካባቸውን አድርገው ነው የሚመጡ እና ደስ የሚሉ ካህን ናቸው ጂጂ ብቻ አይደለም ሌላም ልጅ አለች ወደ ሙዚቃ የተሳበች ሙዚቃ አይደለም አሁን ዘማሪዎች ናቸው ዘማሪዎች ናቸው ስንት ናቸው አሁን ዘማሪዎች ዘማሪዎቹ ሁለት ናቸው ሁለት ናቸው ዘማሪዎቹ አንድ ዘፈን አረ ምን ነበር ያ በላይ ዘለቀ አሃ እሷ አንቺ ልጅ አይደለችም እናት እሷ ትግስት አሁን በህይወት የለችም በህይወት የለችም አሁን እሷ በህይወት የለችም እሷ ጀምራው ነበር ፋገን እኮ ዘፈን እንደው ጅጋየው ስላለች በሷ የተነሳ ስበው ወደ እሱ ውስጥ አስገባት እንጂ እሷ ፓይለት ልትሆን ትሬኒንግ ላይ ያለች ነው ያለፈች አሃ በጂጂ ምክንያት ነው ወደ ሙዚቃው የተሳበችው ወደ ሙዚቃው ከሷ ጋር አብራ ባክግራውንድ ምናምን ትስሪ እየተባለች ተከትላ አብራ ያጀበች እሷ ያጀበች አሁን ለምሳሌ ዋሽንግተን በሚለው ላይ አለች አጃቢውና አጃቢውና ድምጻቸው ተመሳሳይ ስለሆነ አለች አሁን እሱ አሁን ጥሩ ሆነሻል ምናምን ሲሏት ልትሞክረው ጀምራ ነው እንግዲህ እሱ ፓይለት መሆን ነበር የምትፈልገው ከዛ ወደዚህ ተስባ ይሻላል ሽፈራው ሚላን ዘፈን እንትኑ ሁሉ አላት ቪዲዮ አሁን ያው የትሬኒንግ ስታረግ አውሮፕላኑን ስታበር ምናምን ዶክመንተሪ ያላት የተሰራ ከዛ እርግፍ አርጋ ወደ ሙዚቃው መጣች ሙዚቃው መቼም ሞከረችው እንጂ የሙዚቃ ሰው ግን አይደለችም የሙዚቃ ሰው አይደለችም አይደለችም የሙዚቃ ሰው አይደለችም እንደውም ሶፊያ ነበረች ያው ሃይማኖቷን ቀየረችና ዘማሪ ሆነች አሁን ደግሞ ራሄልም ትዘምራለች ራሄልም ዘማሪ ሆነች ራሄልም ዘማሪ ናት ዘማሪ የሆኑት ሁለቱ ብቻ ናቸው ዘማሪ የሆኑት ሁለቱ ናቸው ሌላ ወንድ ልጅ የለም ወንዶች ልጆች አሉ እነሱ በተለይ ወደዚህ ወደ ጥበቡ ውስጥ አይደለም የሚመጡት አይደሉም በራስ በራሳቸው ስራ ነው የሚሰሩ አንቺስ ግን እንዴት ነበር ወደ በደወልጅነት ማስተዳደግሽ ውስጥ የሙዚቃ ነገር ነበር ውስጥሽ የለም እኔ ያን ጊዜ ምናልባት ቢኖርም የማውቀው አይመስለኝም ወደ ትዳሩ ነው ቶሎ ወደ ልጅ ማሳደግ ነው ያው በልጅነት ወደ ትዳር ገባሽ ወደ ትዳር በልጅነት ነው ወደ ትዳር ይሆንኩኝ በቃ ልጅ ማሳደግ ወልዶ ማሳደግ ምናልባት ልጆችሽን እያሳደግሽ አብረሽ እያደግሽ እንደዛ መጣ ማለት ነው ከዛ ቻግኒ መኖር ስንጀምር እንደነገርኩህ በቃ ሌላ ምንም መዝናኛ ከጫካው ከወንዙ ከዚህ ሌላ መዝናኛ ምናምን ነገር የለም መዝናኛቸው ለልጆችም ቢሆን እኔ ሜዳው ነው በቃ እና አንድ ነገር መፍጠር አለብኝ የሚል ሐሳብ መጣ በውስጤ ትንሽ ነገር ጽፍና ቲያትር እናዘጋጅላቸዋለሁ እና እናጅጋ ይሆን እና ቲያትር እናዘጋጃለን እሷ ተቀነባብራለች ምን ትላለች ድራማው ይዘጋጃል እዚህ አካባቢ ያሉት ከኛ ጋር የሚሰሩት ወንድሞቻችን እህቶቻችን እዛው ጎረቤት ሆነው ነው የሚኖሩ እና እነሱን 10-10 ሳንቲም እየከፈሉ ድራማውን እንዲያይ ወላጆቻቸው ልጆችም ከኛ ጋር ከልጆች ጋር ይሰራሉ እንደሱ አድርጌ በቃ ራሳቸው ሙያቸው ምን እንደሆነ ይታወቅ ነበር ያን ጊዜ እጅጋየው ዘፋኝ መሆኑ ያን ጊዜ ነው ያወቅነው ቲያትሩን ስትሰሩ ማለት ነው እዛው ግቢያችሁ ጥሎ ቲያትሩን ቢሰሩ ግቢ ውስጥ ቤቴ
ታዘጋጅኝ አከባቢ ሰዎች የአከባቢ ሰዎች ይመጣሉ ሜዳ ላይ ነው ምንቀመጥ ከፍሎ ነው የሚገቡ ሻይ ደግሞ 10 ሳንቲም ይሸጣል ያ ይሰበሰብና ገንዘቡ ተሰብስቦ በአመቱ መጨረሻ ላይ ደግሞ የመደብተር ይገዛል ስክሪፕቶ ይገዛል ለከተሞች ቤቱ አንደኛ ለወጣው ተማሪ ሽልማት ይሰጣል ዝግጅት ተደርጎ በደንብ አርገን እንደሱ አርገን ይሄ ግን እንዳንተ ግቢ የሚደረግ እኮ ነገር ነው እንዳንተ ግቢ መግቢያ 10 ሳንቲም ድራማውን አንቺልሽ ምጽፊው አዎ እኔ ነኝ ምጽፈው ለከ ልጆችሽ ጋር ተውኛለሽ ከተቸገራው አብሩ ደስ የሚል ነገር አሁን ደስ አረጋለሁ እና ደግሞ እንደገና ወንዶችም ልጆችም ደግሞ እንደገና ችግር እንዳይመጣ መጥፎ መጥፎ ባህል ቋንቋ እንዳይማሩ በየ ደግሞ የኳስ ማሊያ ገዝቼ ኳስ ቡድን አቋቋምኩ ሁለት ታርጌ እኔ ራሴ ምንድነው ቆይ ገቢው ይሄ ሁሉ ሲሆን ያ ሆቴሉ አረ ምንም ገቢ የለውም ምንም እዛን ጊዜ እንደውም ሆቴሉም ሳይጀመር ነው በሱ አርጌ ነበር እና በቃ ምንም ብዙ ቆጭም የለውም ትንንሽ ነገር ነው ነገሩ ራሱ ገቢ እኮ ነው በ10 ሳንቲም ድራማ ጽፈሽ ወጪ አወጣሁም ምን እንደውም በርከሽ ግዛውት ማሊያ ከአዲስ አበባ ገዝቼ ይሄድኳት ናት እንጂ ምንም ደበረች እሷ ደታሰብሻታለሽ ዋጋው ደረሰቻለሁ ያቀል ትንሽ ግን ፎቶግራፍ አለ አሁን ልጆቹ ማሊያ ገዝተሽላችሁ ፎቶግራፍ ምናምን ሁሉ አለ ቲያትሩን ግን እዛ ድራማውን ስትሰሩ በቃ በስነ ስርዓት ቁጭ ብለው ያሉ ልጆች ምንም ተሳይዱ ረብሻ ያለ ምን የለም ምንም ረብሻ የለም ቁጭ ብሎ ሁሉም በቃ ከዚያ ውስጥ ከአካባቢ ልጆች የመረርጠን የኛን ልጆች አብሮ የሚያድጉትን ልጆች አብረ አርገን ችሎታ ያለውን አይ ይገባል አባል ይሆናል የቲያትር ቡድኑ ችሎታ አይደለም ቁጭ ብሎ ያያል ይሄ የተናኝ ቲያትር ቡድን ማለት ነው አዎ ምንም እንግዲህ ዝም አልወጣንለትም በቃ እንደሱ እናደርጋለን እኔ ብቻ እንደሱ አርገን ራሳችን እናዝናናለን ስለዚህ የጂጂ ዘፋኝነትም የታወቀው እዛ ነው ቲያትር ውስጥ በቃ መስፈን ማንጎራጎር ነው ምንም እንደውም አትሰማም ሰው ቢሞት እንኳን አትሰማም ዘፈን ከጀመረች ሰው ቢሞትና ቢጮህ እንኳን ያ ጩኸት ወደ ጆሮ አይሄድም ቢረዳት ሰው ነበር ከዘመድ ይሄ ሙዚቃ ነገሯን የሚያበረታታት ማንንም እንትን የሚላት የለም ማንም እኛ እኔ ራሴ ጎበዝ ነሽ ማለቱን እላታለሁ ቀድምጽሽ እንዲያርቂ ባስቴር ነበር አስቴርን ትዘፍናት ነበር በቃ ያስቴር ድምጽ ይመጣል በጣም እናደንቃታለን ያስቴርን ስሰማኛ ያው እኛ እያደነቅን ነው እንግዳም ሲመጣ አንዳንዴ ትዘፍናለች በእንግዳ ፊት ሞራል ይሰጣታል እንግዳው በቃ ዘመድ አዝማድ ሲመጣ እዛ ትዘፍናለች ቆንጆ ቆንጆ ስራዎች ነው ያሏት ጂጂ የበለጠ ግን ለእናቷ ለተናኘ ከፍ ያለ ስሜት የሚያመጣው እንግዲያው አባይን ትጋብዝልሽ አባይን ልጋብዝልሽ ከአባይ ወዲህ ማዶ ያለችው አገር ፍልቅልቅ አንቺው ከተማ አባይ ባልሽ ነው ወይ ሰማሁኝ ሲታማ አባይን የሚያህል ንጉሳ ግብተሽ ምን ነው መጠማትሽ ምን ነው መራብሽ ብላ ያ አሁን እንትን ውስጥ የለም ዘፈን ውስጥ የለም ያለችው ሌላም አለ እኔ ግጥሙን አላስኩትም እንጂ ብዙ ጽፋለች ላባ ጂጂ ግን እንዴት ነች ትንሽ ተረባብሻለች ምናምን ይላሉ ሰዎችና አዎ እሱ ነገር እንደውም አንቺ እንደምትመጪ የሚያውቁ ሰዎች ራሱ ዛሬ እንዴት ሆነ ያን ጠይቃት ምናምን ይሉኛል ይሄን ያህል እንግዲህ እንደዚህ ምንድነው ያጋጠማት ችግር አለ ያጋጠማት ችግር የለም ብቻ ምን ብዙ እንትን አይደለችም ደስተኛ አጥች ማውን ባለው ነገር አለ አይደለ ዝም ብሎ ሰው በራሱ የሚፈጥረው ነገር ትምክህ እንደሱ ናት ደህና ናት ግን በጣም ደህና ናት ትጽፋለች የጻፈች ነው ትጽፋለች አዎ ብዙ ነገር ትጽፋለች ታስቀምጣለች ትጽፋለች እና ብዙ ሐሳብ አላት ብዙ ነገር ትላለች ይሄ ባለም ላይ የሚመጣው ነገር ሁሉ ይሄ በየዓለሙ ያለው የሰው ጥፋት የሚያመጣው አደጋ ተፈጥሮ አደጋ ሱሱ ሁሉ በጣም ያሳስባታል በጣም ታዝናለች በሱ ሁሉ ያማልኩ አዎ በተፈጥሮም የሚመጣው አደጋ አለ ሰው ሰራሽ አደጋ አለ ዓለምን ሁሉ ጊዜ እኮ መገናኛ ብዙሃንን በከፈትሽ ቁጥርኛም ስናወራ ሞት አሰቃቂ አደጋ ነገር ነው ይወራው እሱን እነዚህ ነገሮች ስሜቷን እየነኩት በጣም ነው እሱ የሚያነጋግራትና ደግሞ ሌላው ዓለም ሰፊ መሬት ይዞ ሰፊ ቦታ የያዘው በሰላም የሚቀመጠው ሰው ሰላም ያጣውን ሰው እንዴት ዝም ይለዋል የሚል ነገር አለበት ሰላም ያጡትን በጎርፍ ተጠርገው ከነመኪናቸው ከነቤታቸው ሲሄዱ ሲገቡ የተቀሩሶች ምን ይሆናሉ ይሆን ብሎ የሚያስብ ዓለም እኮ አንድነት ለኛ እግዚአብሔር የሰጠን እና አንድ መንደር የኔ ነው ብሎ መቀመጥ ምን ጥቅም አለው ትላለች እንግዲህ የራሱ አስተሳሰብ ነው ሰው ለምን ዝም ይላል ነው እዛ አካባቢ እንዲህ ሰዎች ሲጎዱ ሰዎች ሲሞቱ ሲሰቃዩ ሰላም ያገኘው ሰው ደግሞ ለምንድነው ወደ ሰላሙ ምድር የማያመጡት ገንዘብ ብቻውን መፍትሄ አይሆንም ዛሬ የተሰጠው ገንዘብ ነገ ደግሞ መልሶ ቢጠርጋቸውስ ለምን ቦታው እንዲቀየር ለብታ አይሆንም ትላለች እነዚህ ስሜቶች እየረበሻት ነው ይረብሻታል በጣም ነው የሚረዳት ምትሽሻት በጣም ነው የሚረብሻት ይሄ በጣም ነው የምትናገር አንቺ እናቷ ስለሆንሽ አሁን ይሄን ያህል ተረድተሻት ሌላው ደግሞ የባስ ደግሞ የሚረብሽ ሰው ያጋጥማል እኮ እንደዚህ ላይ ረዳት ይችላል ደግሞ አዎ እንግዲህ እሱማ ሰው እንደ ሰው ሁኔታ አይደለም ስለዚህ በቃ ይሄን እየጻፈች ራሷን እያዳመጠች ነው አሁን አዎ እ
እንደው ይሄን ብናገረው ምትዩ ነገር ካለ ድሉን ሰጣለሁ። እኔ ደግሞ ወደ ሙዚቃው እስቲ ድምጽሽን መሞክራለሁ ብዬ ነበር እኮ ብታጎራጉሪ መስሎኝ። አሳየን የሱ ችሎታ የለኝም እኔ። አሁን ተመልሰሽ ትሄጃለሽ? አዎ እሄዳለሁ። ወደ ቻግዲም እሄዳለሁ። ወደ አሜሪካ እሄዳለሁ። አሜሪካም ትሄጃለሽ? አዎ እሄዳለሁ። እሄዳለሁ። ወደ አሜሪካ? አሜሪካ ወደ እነሱ ወደ ነጂጂ ወደ ልጆቼ ልጆችም አለኩ። ስለዚህ ቻግን ጀርሰሽ አሁን እዛ ነው የምትሄጂው? ብዙ ጊዜ ሽን እዛ ነው የምታሳልፊው ማለት ነው? እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ሌላ ጊዜ ደግሞ እንደምናገኝሽ ተስፋ አለኝ። እኔም እዚህ ጠርታችሁ እዚህ ደስ ጠርታችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። የምንወዳችሁ አድማጮቻችን የዛሬው የሸገር መዝናኛ ፕሮግራማችን የሰማችሁትን ይመስል ነበር። ሰላም ደሩልን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።